ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የጃኔት ቲዩብ ተከታታዮች? እንኳን ወደ ጃኔት ቲዩብ በደህና መጣችሁ። ለዛሬ ደግሞ የምናየው ምንድን ነው? ሀው ቱ ኮንቨርት ቴክስት ቴብልስ ቱ ቴክስት፣ ቴብልን ወደ ቴክስት እንዴት እንቀይራለን የሚለው ነው። ስለዚህ መጀመሪያ ይቺ ቴብል ብትኖረን ይቺን ቴብል እንመርጣለን። ከመረጥነው በኋላ ምናምን ዲዛይን እንሄዳለን። ሚን ላይውት፣ ከላይውት ምን አለ ኮንቨርት ቱ ቴክስት የሚላለ። በምን መልኩ ነው? በፓራግራፍ መልኩ ከሆነ ምን ያደርጋል ማለት ነው? የሰጠነውን ሴሪያል ነበር እንደ አንድ ፓራግራፍ፣ አንዷን ረው እንደ አንድ ፓራግራፍ፣ ሁለተኛዋ እንደ አንድ ፓራግራፍ፣ ሶስተኛዋ እንደ አንድ ፓራግራፍ፣ አራተኛዋ እንደ አንድ ፓራግራፍ አድርጎ ያስቀምጥልና ማለት ነው። ስለዚህ እነዚህ ይህንም እንደ ራሱ አድርጎ ሄደሩንም እንደ አንድ አድርጎ ያስቀምጥልና ይኸው ልክ እንደምናየው አድርጎ ያስቀምጠዋል ማለት ነው። ነገር ግን እኛ የፈለግነው ደግሞ ለምሳሌ እዚህ ላይ አሁንም ሄድነ መጀመሪያ ቴብሉ መመረጥ ይኖርበታል። አዛ ኮንቨርት ስንለው በታም መልኩ ዲፎልት የሚመጣ ምን ጊዜም ታብ ነው፣ ታብስ ነው። ወደ በታም መልኩ ከሆነ ደግሞ ቴብሉ እንዳለ ሆኖ ምን ነው ሴሪያል ነምበሯ፣ ቁጥሮቹ የሰጠናቸው ቁጥር ይጠፋሉ። እኛ የጻፍነለት ከሆነ ቁጥሩ ችግር የለውም እንዳለ ይመጣል። ነገር ግን ነምበሪንግ ስታይል ከሰጠነው ግን ምንድነው ቁጥሩ ይጠፋና በዚህ መልኩ ይመጣል ማለት ነው፣ በታብ ከሆነ። ስለዚህ አሁንም እንደገና ልሄድ ኮንቨርት ወደ ምን ከሆነ ኮማ ከሆነ ደግሞ በኮማ ነው የሚያስቀምጥልን ማለት ነው። በኮማ አድርጎ ያስቀምጥልናል ከቴብል ሄደሩ ጀምሮ። አሁንም ልመለስ ልክ አሁን በዚህ ላይ ስሄድ በአዘር ከሆነ ደግሞ ምን ያደርገ ማለት ነው በሃይፈን በሃይፈን ነው ኮኔክት የሚያደርገው። ሁሉንም በሃይፈን ኮኔክት ያደርግልናል። በዚህ መልኩ ምን ያደርጋል ማለት ነው ወደ ፓራግራፍ መቀየር እንችላለን። ነገር ግን ይህንስ እንዴት እንቀይራለን የሚለውን በቀጣይ እናየዋለን። ይህን ቪዲዮ ከወደዳችሁት ምንጊዜም ጠይቃችሁ ላይክ፣ ከተመቻችሁ ለጓደኞቻችሁ ማጋራታችሁን፣ እንዲሁም ዩቲዩብ ቻናሉን ሰብስክራይብ ማድረጋችሁን እንዳዘነጉ። ይህ ጃኔት ቲዩብ ነው።